አዲስ አበባ ኢትዮጵያ የአምሮ ኩርስተ ጀምሯል ሽፋቹ ማኒያ ዘዋል ሸቱነኝ እንደተለመደው ካልጋችሁ ብድግ ብላችሁ ተነስተታችሁ አልጋችሁን አንጥፋችሁ አምላካችሁን አመስግናችሁ ከቤተሰቦቻችሁ ጋር ጥሩ ጊዜ ካሳለፋችሁ ስፖርት ሰርታችሁ በቀን ውስጥ ማድረግ የምትፈልጉት ነገር ጽፋችሁ የአምሮ ኩርስን አርምታችሁ ቀናችሁን ከጀመራችሁ 50% ስኬታችሁን አረጋግጣችኋልና እንኳን ደስ አላችሁ እክዳክዳችሁ አልሆነም ችግር የለም ማንንም ምንም አያመጣም እንደገና ጀምሩት የፍቅር ግንኙነታችሁ በሰዎች ፊት ተሰባበረ ቆመ ችግር የለም ሌላ እንደገና የፍቅር ግንኙነት መመስረት ትችላላችሁ ያሰባችሁት ቢዝነስ ከሰረ ገንዘባችሁን ይዞ ጠፋ ችግር የለም እንደገና ሌላ ቢዝነስ መጀመር ትችላላችሁ በትምህርት ወደቃችሁ ምን ችግር አለ ሌላ አመት አለ እንደገና በአዲስ ወኔ ትጀምራላችሁ ክብደታችሁን ጨምራችሁ ክብራትና ክብራን ማንንም እንደማያመጣም እንደገና መጀመር ትችላላችሁ የስኬት ኡነታው ከባድ ነው ህመም አለው ምቾት ይነሳል አልጋ ባልጋ አይደለም ለዛ ነው መንደራችሁ ውስጥ የወደቁ ሰዎች የበዙት ለዛ ነው መንደራችሁ ውስጥ ደሃ ሰዎች የበዙት ለዛ ነው መንደር ውስጥ ያዘሩትን ነገር የማይኖሩ ሰዎች የበዙት ስኬታማ ሰዎች ጥቂት ናቸው እንደ ፀሐይ ያንጸባርቃሉ ህይወታቸው ይለያል ያ የሚያንጸባርቀው ህይወታቸው ግን በጨለማ ውስጥ የሄደው የሄዱት ስቃያቸው መገለጫ ነው እንደገና ጀምሩት ማንንም ሰው ዘለም ላይ በመጀመሪያ ሙከራው ያሳካ ሰው የለም ዘለም ላይ ማንንም ሰው ፖለቲከኛው አርቲስቱ ወታደሩ የቢዝነስ ሰው ቴክኖሎጂስቱ ጋዜጠኛው እናንተ ምታደንቁት ስፖርተኛው ትልቅ ነው ብላችሁ የምትጠሩት አርቲስቱ ሁሉም ሰው ሲጀምር ብዙ ጊዜ ወድቋል የህይወትን መንገድ መማር ከፈለጋችሁ መንደራችሁ ውስጥ ካሉ ጻናት ተመልከቱ መራመድ ሲጀምሩ ጻናት ብዙ ጊዜ ይወድቃሉ ይወድቃሉ ይነሳሉ ይወድቃሉ ነገር ግን አያቆሙም በዛ የተነሳ ነው መራመድ የሚጀምሩት ማውራት ሲጀምሩ ብዙ ጊዜ ይኮለታተፋሉ ያጠፋሉ ይሳሳታሉ ስንስቅባቸው ዝም ብለው ያጠቃሉ ይሄዳሉ ማውራትን ይችላሉ ልብስ መልበስ ምግብ መብላት መጻፍ ህፃናት የተማሩትን ነገር የተማሩትና ስኬቱን እጃቸው ያስገቡት ከውድቀት ወደ ውድቀት በመጓዝ ነው ክብራትና ክብራን ስኬት ማለት ከውድቀት ወደ ውድቀት ከኪሳራ ወደ ኪሳራ ከጨለማ ወደ ጨለማ ከጥርጣሬ ወደ ጥርጣሬ ጉጉትን ሳያጡ ምኞትን ሳያጡ መነቃቃትን ሳያጡ ተጉዘው የሚያገኙት ነገር ነው ይሄ ወኔ ያላቸው እንደገና የሚነሱ ሰዎች እንደገና የሚጀምሩ ሰዎች ውለው አድረው ያሸንፋሉ ደስ የሚለው ነገር አሁን ስትጀምሩ ከባዶ ሜዳ ትጀምሩ ከትናንትና ስተታችሁ የተማራችሁት ነገር አለ ውድቀታችሁ የልባችሁ መሰበር የገንዘቡ መጥፋት የትምህርታችሁ መውደቅ የሰውነታችሁ መወፈር በህይወት የሚያስተምራችሁ ትልቅ ጥበብ አለ ወደ ኋላ ዞር በሉ አልፏል ወደዛ አቅጣጫ አትሄዱም ከዛ ግን ትልቅ ትምህርት መውሰድ ትችላላችሁ ምንድነው ስተታችሁ ለምንድነው ትዳሩ የፈረሰው ለምንድነው ቢዝነሱ የከሰረው ለምንድነው የትምርታችሁ ነጥብ ያላደገው ለምንድነው ያሰባችሁት ነገር ያልሆነው ስተታችሁን ሳትፈሩ ከስሜት ጸርታችሁ እንደበሰለ እንደጠንካራ ሰው አንድ ባንድ ገምግሙትና ከዛ ስተት ወስዳችሁ ትኩረታችሁን አሁንና ነገ ላይ ማድረግ መቻል አለባችሁ የህይወታችሁ ትልቅ ዜ የህይወታችሁ ትልቅ ስኬት የህይወታችሁ ትልቅ ቢዝነስ የህይወታችሁ ትልቅ ትዳር የሚገነባው እንደገና ስትጀምሩ ነው እንደገና ስትጀምሩ ከባዶ ሜዳ ስለማትጀምሩ በርቱ አይዟችሁ ሰው ምን ይለኛል ብላችሁ አትጨነቁ ለራሳችሁ አምሮ ጥርጣሬና ስጋትም እጅ አትስጡ ጣሩ ሞክሩ ምናልባት የዛሬ ሙከራችሁ የነገ ሙከራችሁ በልባችሁ ለብዙ ዘመን ያሰባችሁትን ነገር ከእጃችሁ ይጥለዋልና ተስፋ ሳትቆርጡ በራሳችሁ ተማምናችሁ በአምላካችሁ አምናችሁ ግፉላለሁ ስላደመጣችሁኝ ከልብ አድርጌ አመሰግናለሁ አዋሴ ፌብስ 97 የአምሮ ቁርስ ከሼፋችሁ ማኒያ ዘዋል ሸቱ ጋር ነበር ቀሪ አዋሴ ፌብስ 97 ዝቶች ይቀጥላሉ እኔ እዚህ ጋር ይለያለሁ ከልብ አድርጌ አመሰግናለሁ ወዳችኋለሁ መልካም ቀን